ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በእያላችሁበት ያለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለተረቡ ግንቦት 25 ቀን 2013 ዓመተ ምህረት ለታዊ የመረጃ ጥንቅራችንን አሁን ማስደመጥ እንጀምራለን። ለሰላም ስንል ማንኛውንም ዋጋ ለመክፈል ተዘጋጅተናል ብለዋል። በቅርቡ የጸጥታ ችግር የተከሰተባቸው የአማራ ክልል ሰሜን ሸዋ ዞንና የኦሮሞ ብሔረሰብ ልዩ ዞን የጸጥታ ግብረኃይል አስተባባሪ ሆኑት ሌተናል ጀነራል ደስታ ቢቾም ጀነራሉ ይህን ያሉት በአካባቢው ተከስቶ የነበረውን የጸጥታ ችግር ይፈታል የተባለም የህዝብ ለህዝብ የምክክር መድረክ ላይ በተገኘ ይበት ነው። የኢትዮጵያ የውጭ ጉዳይ መስሪያ ቤት በሳምንታዊ መግለጫው በትግራይ ክልል የተከሰተውን ግጭት ተከትሎ እየሻከረ የመጣውን የአሜሪካና የኢትዮጵያ ግንኙነት ወደ ነበረበት ለመመለስ እንደሚሰራ አስታውቋል። ዝርዝሩን እንደሚከተለው አሰናድተናል። አብራችሁን ቆዩ። በዛሬው ዕለት በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞኖች ያብሮነትና የሰላም ስነ ስርዓት ተካሂዷል። የጸጥታ ችግር ተከስቶባቸው በነበሩት የአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ አስተዳደር ዞኖች የህዝብ ለህዝብ ትስስርን የሚያጠናክር ያብሮነትና የሰላም ስነ ስርዓት በዛሬው ዕለት ተካሂዷል። ያብሮነትና የሰላም ስነ ስርዓቱ በከሚሴ ከተማ ደዋ ጨፋ ወረዳ ተረፍ ቀበሌ አስተዳደር የተካሄደ ሲሆን ሰላምንና አብሮነትን ለማዳበር የጎላ ሚና ይኖራል ተብሎ ይጠበቃል። ከጥቂት ጊዜያት በፊት የጸጥታ መደፍረስና ከፍተኛ ችግር ደርሶበት የነበረውን የሰሜን ሸዋ ዞንና የኦሮሞ ብሔረሰብ አስተዳደር ዞን ወደ ቀድሞ እንቅስቃሴ በተጠናከረ ሁኔታ ለመመለስና የተፈናቀሉ ወገኖችን ለመደገፍ የተለያዩ ተግባራት እየተከናወኑ ይገኛል። በስነ ስርዓቱ ላይ በአካባቢው የተቋቋመው የጸጥታ ግብረኃይል ዋና አስተባባሪ ሌተናል ጀነራል ደስታ ቢቸን ጨምሮ የአካባቢው ኗሪዎች፣ የሁለቱ ዞኖችና የመከላከያ ሰራዊት ከፍተኛ አመራሮች ተገኝተዋል። ከነዚህ ተግባራት መካከል የአካባቢው ኗሪዎች አንድነትና ወንድማማችነት የሚያጠናክር ያብሮነትና የሰላም ስነ ስርዓት በዛሬው ዕለት በአካባቢው ባህል መሰረት የተካሄደ ሲሆን በሃይማኖት አባቶችና በአገር ሽማግሌዎች መሪነት የተከናወነው ስነ ስርዓቱ ከዚህ ቀደም የተከሰቱ ችግሮች ዳግም እንዳይከሰቱ ለማድረግና ወንጀሎችን ለማጋለጥ ያለመ መሆኑን የተሰማው። በሰሜን ሸዋ ዞን ስር የምትገኘው አጣዬ ከተማ ሙሉ በሙሉ መውደሟንና በመቶዎች የሚቆጠሩ ንጹሃን ህይወታቸው ሲያልፍ በመቶ ሺዎች ደግሞ ቤት ንብረታቸው ወድሞ አካባቢውን ጥለው ተሰደዋል። ለደረሰው ውድመት ተጠያቂ ነው የተባለው በስፍራው ይንቀሳቀስ ነበር የተባለው የኦነግ ሸኔ ቡድን እንደሆነም መረጃዎች ያመለክታሉ። ለሰላም ስንል ማንኛውንም ዋጋ ለመክፈል ተዘጋጅተናል ያሉት በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞን የተቋቋመው የጸጥታ ግብረኃይል ዋና አስተባባሪ ሌተናል ጀነራል ደስታ ቢቼ በየአካባቢው የሚከሰቱትን የጸጥታ ችግሮች ለመፍታትም ሆነም የህዳሴ ግድቡን በተመለከተ የሚሰነዘሩ ጥቃቶችን ለመመከት ሰራዊቱ ዝግጁ ነው ብለዋል። በሰላምና አብሮነት መርሃ ግብሩ ላይ የተገኙት የጸጥታ ግብረኃይል ዋና አስተባባሪ ደስታ ቢቼ መሰረታዊ እርቅና ሰላም እንዲፈጠር የሃይማኖት አባቶች፣ የአካባቢው ኗሪዎችና በጎ አሳቢ ግለሰቦች ከፍተኛ ሚና አላቸው ብለዋል። በዚህም ሰላምን ለማስፈን የሚካሄዱ ተግባራትን ከመከላከያ ሰራዊት ጎን በመቆም ማገዝና መስራት እንደሚገባም ገልጸዋል። ሰራዊቱ በአገሪቱ ሰላም እንዲሰፍን እየከፈለ ያለውን መስዋዕትነት በመግለጽ አሁንም ለሰላም ስንል ማንኛውንም ዋጋ ለመክፈል ተዘጋጅተናል ብለዋል። ሰላም ከሌለ ሁላችንም አብረን ለመኖር አንችልም። በዚህም ለሰላም የሚያስፈልገውን ዋጋ በመክፈል ሁሉም ሊሰራ እንደሚገባም አመላክተዋል። መጪው ምርጫና የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ያላንዳች የጸጥታ ችግር በተሳካ ሁኔታ እንዲከናወን ሰላምን በማስጠበቅ ሀገራዊ አጀንዳዎችን ለማሳካት ህብረተሰቡ አንድነቱን መጠበቅ ይገባዋልም ሲሉ አሳስበዋል። ከዚሁ ጋር አያይዘን የምናስደምጣችሁ ሌላኛው መረጃችን ደግሞ የውጭ ጉዳይ መስሪያ ቤት ዛሬ በሰጠው ሳምንታዊ መግለጫው ኢትዮጵያ ከአሜሪካ ጋር ቅራኔ ውስጥ የመግባት ፍላጎት የላትም ብሏል። ኢትዮጵያ በሁለቱ ሀገራት መካከል ቅራኔ መኖሩን አትፈልገውም ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ግንኙነታችንንም በጋራው ወዳጅ ሀገራት አማካይነት ወደ ነበረበት ለመመለስ እየሰራ ነው ብለዋል። የአሜሪካ መንግስት በትግራይ ክልል ለተፈጸሙ ወንጀሎች የሰብአዊ ቀውሶች ተጠያቂ ናቸው ያላቸውን የኢትዮጵያና የኤርትራ ባለስልጣናት በህወሓት አመራሮችና እንዲሁም በትግራይ ክልል በተፈጠረው ቀውስ ውስጥ እጃቸው አለበት ያላቸውን የወታደራዊ መሪዎችና በአማራ ክልል ባለስልጣናት ላይ የጉዞ
ማዕቀብ መጣሉ ይታወቃል። በኢትዮጵያ የአሜሪካ ኤምባሲም ትናንት በድረገጹ ላይ እንዳሰፈረው እገዳው የሚመለከታቸው ባለስልጣናቱንና ቤተሰቦቻቸውን እንጂ ኢትዮጵያውያንን በሙሉ የሚመለከት አይደለም ብሏል። አሜሪካ በኢትዮጵያ ላይ የጣለችው ማዕቀብ አግባብ አይደለም ሲሉ በሀገራቸው ባለስልጣናት ፊት እየሞገቱትና ከቀናት በፊት ወደ ኢትዮጵያ የመጡት የአሜሪካው ሴናተር ጂም ኢንሆፌም በኢትዮጵያ ውጤታማ ጉብኝት ማድረጋቸውን የገለጸው የውጭ ጉዳይ ሚኒስቴሩ ኢንሆፌ የሀገራቱን ግንኙነት በተመለከተ ጠቅላይ ሚኒስትሩን ጨምሮ ከከፍተኛ የመንግስት ባለስልጣናት ጋር መምከራቸውን አስታውቋል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት ሳምንታዊ መግለጫ አብይት የፖለቲካ ኢኮኖሚና ዜጋ ተኮር ዲፕሎማሲ ክንውኖችን አንስተዋል። ከዚህ መካከል የኢትዮጵያና አሜሪካ ጉዳይን በተመለከተ ሴናተር ኢንሆፌን ከጠቅላይ ሚኒስትሩ ጀምሮ ከከፍተኛ የመንግስት ኃላፊዎች ጋር በሰፊው መወያየታቸውን ጠቅሰው ኢትዮጵያ የሁለቱ አገራት ግንኙነት እንዲሻክር እንደማትፈልግ በመግለጽ በጋራ ወዳጆች አማካይነት ወደ ነበረበት እንዲመለስ እየሰራን ነው ብለዋል። በአንዳንድ ስሜታዊ በሆኑ ሰዎች የሚራመዱና የሚንጸባረቁ አስተያየቶች የግለሰቦች እንጂ የውጭ ጉዳይ መስሪያ ቤቱ አቋም እንዳልሆኑም ሊታወቁ ይገባል ሲሉም አስገንዝበዋል። ኢትዮጵያ በውጭ ጉዳይ ፖሊሲዋ ከማንኛውም አገር ጋር ጠንካራ ግንኙነት ማጠናከር ነው የምትፈልገው፣ የወዳጅነት ወሰንም የለውም ሲሉም አምባሳደር ዲና ሙፍቲ አጽንኦት ሰጥተዋል። ውድ የሸገር ታይምስ ቤተሰቦች፣ በመረጃ ጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ምስሉ ነበር። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ ሰናይ ጊዜን ተመኘን። ሸገር ታይምስን ላይክ እና ሼር አድርጉ። ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጋብዛለን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።